ሃይ ሄሎ እንዴት ናችሁ? ሰላም ነው። ዛሬ 12ኛ ክፍል ማትስ ቻፕተር 2 ደሪቬቲቭ እናያለን። እሱም በደሪቬቲቭ ዴፊኒሽን እንዴት ደሪቬት ማድረግ እንዳለብን የምናይ ይሆናል ማለት ነው። ስለዚህ በአጠቃላይ ኢን ጀነራል ደሪቬቲቭ ማለት ስሎፕ መፈለግ ሲሆን ግን ስሎፑን በደሪቬቲቭ የሚፈለጉ በተለያየ ፎርሙላዎች አሉ። በተለያየ አይነት ፋንክሽን ሲሰጠን የተለያየ አይነት ፎርሙላ ተጠቅመን የምናገኝ ይሆናል። ስለዚህ የዛሬ ደሪቬቲቭ በዴፊኒሽን በመጠቀም ደሪቬቲቭ እንዴት እንደምናገኝ እናያለን ማለት ነው። ያ ማለት ምን ማለት ነው? ለምሳሌ አንድ ፋንክሽን ቢሰጠን ኤፍ ኦፍ ኤክስ ቢሰጠን ደሪቬቲቭ ለመፈለግ የዚህ ደሪቬቲቭ ለመፈለግ አንደኛ ኤፍ ፕራይም ኦፍ ኤክስ ማለት ደሪቬቲቭ ነው። ሁለተኛ ደግሞ ዲ ባይ ዲ ኤክስ ኦፍ ኤፍ ኦፍ ኤክስ አድርገን መፈለግ እንችላለን። ማለት ደሴም ነው አጻጻፉ ማለት ነው። ኤፍ ፕራይም ኦፍ ኤክስ እና ዲ ባይ ዲ ኤክስ ኦፍ ኤፍ ኦፍ ኤክስ ወይም ደግሞ ኤፍ ኦፍ ኤክስ ማለት የተሰጠን ፋንክሽን ነው ብለን መጻፍ እንችላለን ማለት ነው። እሱን ስንፈልግ ዴፊኒሽኑን ተጠቅመን ደሪቬቲቭን ስንፈልግ ምን ይሆናል? የተሰጠን ፋንክሽን ለምሳሌ የተሰጠን ፋንክሽን ኤፍ ኦፍ ኤክስ ከሆነ ደሪቬቲቭን ለመፈለግ ዴፊኒሽኑን ተጠቅመን ለመፈለግ ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤፍ ኦፍ በኤክስ ቦታ ማለት ይሄኛ እዚህ ጋር ኤፍ ኦፍ ኤክስ ያለችው በኤክስ ቦታ እናደርጋለን ኤክስ ፕላስ ኤች እንጨምርበታለን ማይነስ ኤፍ ኦፍ ኤክስ ማለት እዚህ ጋር ያለው ኤፍ ኦፍ ኤክስ እና የተሰጠን መጀመሪያ ላይ የተሰጠን ጊቭን ደሴም ነው ዲቫይድ ባይ ኤች እናደርጋለን ማለት ነው። ስለዚህ ይሄ ፎርሙላ ነው። በዴፊኒሽን ፈልጉ ከተባላችሁ ይሄ ፎርሙላ ስለሆነ በዚህ ፎርሙላ እንፈልጋለን ማለት ነው። ለምሳሌ ኤግዛምፕል ብናይ ኤግዛምፕል 1 ፋንክሽን ለምሳሌ ቢሰጠን ኤፍ ኦፍ ኤክስ ቢሰጠን ኤፍ ኦፍ ኤክስ ኢዝ ኢኳልስ ቱ ኤክስ ስኩዌር ቢሰጠን የዚህ ደሪቬቲቭ እንዴት ነው የምንፈልገው? በዴፊኒሽኑን ተጠቅመን ማለት ነው። ስለዚህ ምንድነው የምናደርገው? ፎርሙላ ከመጠቀማችን በፊት ሁለት ነገር መፈለግ አለብን። አንደኛ ኤፍ ኦፍ ኤክስ ፕላስ ኤክስ መፈለግ አለብን። ሁለተኛ ደግሞ ያው ኤፍ ኦፍ ኤክስ ሁለት ነገር ነው የሚያስፈልገን። ኤፍ ኦፍ ኤክስ ፕላስ ኤች እና ኤፍ ኦፍ ኤክስ ነው የሚያስፈልገን። ለምን እዚህ ጋር ፎርሙላ ላይ እንደሚታዩት እዚህ ፎርሙላ ጋር ኤፍ ኦፍ ኤክስ ፕላስ ኤች እና ኤፍ ኦፍ ኤክስ ነው የሚያስፈልገን። ኦልሬዲ ኤፍ ኦፍ ኤክስ የተሰጠን መጀመሪያ ላይ የተሰጠን ፎርሙላ ነው። ኤፍ ኦፍ ኤክስ ፕላስ ኤች እንፈልጋለን ማለት ነው በመጀመሪያ ስቴፕ። ስለዚህ ኤፍ ኦፍ ኤክስ ፕላስ ኤች ማለት በኤክስ ቦታ ኤክስ ፕላስ ኤች እናደርጋለን ማለት ነው። በኤክስ ቦታ ያ ማለት ምን ማለት ነው? የተሰጠን ፋንክሽን ለምሳሌ ኤክስ ስኩዌር ነው። በኤክስ ቦታ ኤክስ ፕላስ ኤች እናደርጋለን ማለት ነው። ስለዚህ ምን እናደርጋለን? ኤክስ ፕላስ ኤች እናደርጋለን በኤክስ ቦታ ስኩዌር ስላለው ስኩዌር እናደርጋለን ማለት ነው። ምንም አዲስ ነገር የለም። በኤክስ ቦታ ልክ የዚህኛ ፋንክሽን በዚህ ኤክስ ቦታ ኤፍ ኦፍ ኤክስ ፕላስ ኤች እንዳደረግ ነው። ኤግዛምፕል እንደዚህ እዚህ ላይ ደግሞ እዚህ ጥያቄ ላይ በኤክስ ቦታ ኤክስ ፕላስ ኤች እናደርጋለን። ከዛ በኋላ ሁለተኛ ደግሞ ያለን ኤፍ ኦፍ ኤክስ አለን። ኤፍ ኦፍ ኤክስ ኤክስ ስኩዌር ነው ማለት ነው መጀመሪያ ላይ ተሰጠን። ከዛ በኋላ ፎርሙላ ውስጥ አስገብተን መስራት ነው ማለት ነው። ስለዚህ ኤፍ ዴሪቬቲቭ ኦፍ ኤክስ ኦር ኤክስ ኤፍ ፕራይም ኦፍ ኤክስ ኢኳልስ ቱ ኤክስ ፕላስ ኤች ስኩዌር ማይነስ ኤክስ ስኩዌር ኦቨር ኤች ሆናል ማለት ነው። በኤክስ ፕላስ ኤች ቦታ ኤክስ ፕላስ ኤች አስገብተናል እዚህ ፎርሙላ ላይ እዚህ ጋር እንዳለው
ኤፍ ኦፍ ኤክስ ማለት የመጀመሪያ የተሰጠኝ ፋንክሽን ጋር ደሴም ነው። እዚህ ጋር ኤፍ ኦፍ ኤክስ የተሰጠኝ ፋንክሽን ጋር ደሴም ነው ማለት ነው። ደን ይሄኛን ሲምፕሊፋይ ስናደርግ መጀመሪያ ኤክስ ስኩዌር እናደርጋለን። ኤክስፓንድ ስናደርግ ፕላስ 2xh ፕላስ ኤች ስኩዌር ይሆናል። የመጀመሪያ ማይነስ ኤክስ ስኩዌር ይሆናል ማለት ነው። ስለዚህ ይሄ ኤክስፓንድ አድርግ ነው ይሄኛ ፓርት ነው ማለት ነው። ከዛ ኤክስ ማይነስ አለ ስለዚህ ላይ ኤክስ ማይነስ ኤክስ ስኩዌር እናደርጋለን ማለት ነው። ኦቨር ኤች አለን ማለት ነው ከስር። ከዛ ምን ይሆናል እዚህ ጋር እንደምታዩት ኤክስ ስኩዌር እና ማይነስ ኤክስ ስኩዌር ይጣፋል። ከዛ በኋላ 2xh ይቀራል። ነገር ግን ኦር እንጻፈው 2xh ፕላስ h ስኩዌር ኦቨር h ይሆናል ማለት ነው። አሁን ይሄ h ሁለቱም ቦታ ስላለ ጠፋል፣ ግን እንደዚህ ማድረግ ይቻላል። 2xh ኦቨር h ፕላስ h ስኩዌር ኦቨር h ይሆናል ማለት ነው። ሶ እዚህ ጋር ደግሞ h እና h ይጣፋል። እዚህ ጋር ሁለት ስኩዌር ስለሆነ እዚህ ጋር አንድ ይቀራል፣ እዚህ ጋር ደግሞ ይጠፋል። ሶ ይሄኛው ምን ይሆናል 2x ፕላስ h ይሆናል ማለት ነው። እቺ የጨመርንባት h ወደ ዜሮ ነው የሚሄደው። ትንሽዬ ላይክ ኤክስ ላይ ትንሽዬ ፓርት ነው የጨመርነው። ስለዚህ h ወደ ዜሮ ሲሄድ ወይም ደግሞ h ኢኳልስ ቱ ዜሮ ሲሆን ይሄ ሶሉሽን ፋይናል ሶሉሽን ምን ይሆናል ማለት ነው 2x ይሆናል ማለት ነው። ስለዚህ ይሄ f ፕራይም ኦፍ x ኢኳልስ ቱ 2x ይሆናል ማለት ነው። ዴፊኒሽኑ ስንጠቀም እንደዚህ ይሆናል ማለት ነው። ሁለተኛ ኤግዛምፕል f of x ኢኳልስ ቱ 4x ፕላስ 1 ነው። ስለዚህ f ፕራይም ለመፈለግ ይሄኛን ፎርሙላ መጠቀም አለብን። f ፕራይም ለመፈለግ ዴሪቬቲቭ ማለት ነው። ሁለት ነገር ያስፈልገናል። ስለዚህ አንደኛው ምንድነው f of x ፕላስ h ያስፈልገናል። ስለዚህ ይሄኛን ፋንክሽን ወደ f of x ፕላስ h መቀየር አለብን። ስለዚህ ምን እናደርጋለን በዚህ x ቦታ h ፕላስ x እናደርጋለን ማለት ነው። በx ቦታ x ፕላስ h እናደርጋለን። ስለዚህ ምን ይሆናል 4 ኢንቱ በx ቦታ x ፕላስ h እናደርጋለን። ከዛ ፕላስ 1 ስላለ ፕላስ 1 ይሆናል ማለት ነው። ሁለተኛ f of x ነው የሚያስፈልገን። f of x ራሱን ፋንክሽን እንጽፋለን ማለት ነው። ስለዚህ ሁለት ነገር ብቻ ነው የሚያስፈልገን። የመጀመሪያ ላይ በx ቦታ x ፕላስ h እናስገባለን። ከዛ ፎርሙላን ተጠቅመን ቀጥታ መስራት ነው ማለት ነው። ስለዚህ እዚህ ጋር እንደምታዩት f of x ፕላስ h ማለት እዚህ ጋር እንደጻፍ ነው ይሄኛ ነው። ይሄኛ እንጽፋለን። f of x ፋንክሽን ራሱ ነው ይሄኛ እንጽፋለን ማለት ነው። ስለዚህ 4 ኢንቱ x ፕላስ h ፕላስ 1 ማይነስ f of x ደግሞ 4x ፕላስ 1 ነው ኦል ኦቨር h ይሆናል ማለት ነው። ኤክስፓንድ ስናደርግ 4x ፕላስ 4h ፕላስ 1 ማይነስ 4x ማይነስ 1 ይሆናል። ምክንያቱም እዚህ ጋር ማይነስ ብራኬት ስላለው ማይነስ ወደዚህም ዲስትሪቡት ስናደርግ ሁለቱም ቦታ ማይነስ ማይነስ ያደርጋል ማለት ነው። ኦል ኦቨር h ይሆናል ማለት ነው። ስለዚህ እዚህ ጋር ምን ይቀራል 4x እና
ማይነስ 4x ይጣፋል። ፕላስ 1 እና ማይነስ 1 ይጣፋል። ስለዚህ ምን ይቀራል ማለት ነው? 4h ኦቨር h ይሆናል ማለት ነው። እዚህ ጋርም ደግሞ h እና h ይጣፋል። ስለዚህ ምን ይሆናል ማለት ነው? ፋይናሊ 4 ይሆናል ማለት ነው። ሶ ዲስ ኢዝ ዘ ፋይናል አንሰር ይሆናል ማለት ነው። ስለዚህ ይሄኛው በዴፊኒሽን ኦፍ ዴሪቬቲቭ በመጠቀም የምናገኘው ዴሪቬቲቭ ይሆናል ማለት ነው። በአጠቃላይ ዴሪቬቲቭ ማለት ስሎፕ መፈለግ ሲሆን የተለያየ ፋንክሽኖች ሲኖሩ ሁሉም አክቹዋሊ ሞስት ኦፍ ደም ላይክ በዴፊኒሽን መስራት ይቻላል። ግን አንዳንድ ፋንክሽኖች በዴፊኒሽን ብቻ በመጠቀም ስለማይሰሩ የተለያየ አይነት ሩሎች አሉት። የተለያየ ሩሎችን ብንጠቀም ግን ፋይናል የምናገኘው ስሎፕ ይሆናል ማለት ነው። የዴሪቬቲቭ ዴፊኒሽን በመጠቀም እየሰራው ነው ኤግዛምፕል ይሄን ይመስላል።